አሜሪካዊው ኤቶን ካምፓኒ በኢትዮጵያ ቀጣይነት ያለውና ጥራቱን የተበቀ የኤሌክትሪክ ኃይል አቅርቦት አስተዳደር ላይ መስራት እንደሚፈልግ በሸራተን አዲስ በሰጠው መግለጫ አስታወቀ። እንደ አውሮፓውያን አቆጣጠር በ1927 ወደ አፍሪካ በመግባት ስራውን የጀመረውና በ175 የዓለም ሀገራት ባሉት ደንበኞቹ ልምድ ያካበተው ኤቶን ተመጣጣኝ የሆነ የኤሌክትሪክ ኃይል አቅርቦት አስተዳደር ላይ ሀገር በቀል ከሆኑ ተቋማት ጋር በመቀናጀት ለመስራትና ሀገሪቱ በመታሳየው የኢኮኖሚ እድገት ላይ እገዛ ለመስጠት እንደሆነ ተነግሮናል። Today we are launching Eaton, the Eaton brand. ዛሬ ኢቶን ወደ ኢትዮጵያ ገበያ መምጣቱን አስመልክቶ የተዘጋጀ ፕሮግራም ሲሆን አላማችንም ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በቅርበት በመስራት ኤሌክትሪክ ኃይል አስተዳደር ላይ ድጋፍ ለማድረግ the energy development initiatives in Ethiopia. እንዲሁም ደግሞ በተለይ ለኤሌክትሪክ መቆጣጠሪያ ለህንጻዎችና ለትልልቅ ህንጻዎችና ለኢንዱስትሪዎች ቦርዶች የምንለው የኤሌክትሪክ መቆጣጠሪያ ማለት ነው። ሴፍቲውን ለማስጠበቅ በቀላሉ ያን ኮንትሮል ለማድረግ እዚህ አገር አንድ ፋብሪካ የለም። እንዲሁ በየቦታው ይገጣጣባል። ያ የሚገጣጠመው ቴስትድ ሆኗል አሎንም ያው ማየት ይቻላል። ግን እስካሁን ድረስ በኤሌክትሪክ ህግ መሰረት በሴፍቲ ህግ መሰረት ወይም በጥንቃቄ ህግ መሰረት እየተመረተ አይደለም። ስለዚህ ምን ፈልገው መንገድ ቴክኖሎጂ ባስገኘልን ሁኔታው ሁሉ ለመቆጣጠር ኤሌክትሪክን በቀላሉ ቁጭ ብለን የምንቆጣጠርበት ሁኔታዎችን የመፍጠር ዘዴዎችንም ይዞ መጥቷል። በደቡብ አፍሪካ፣ በኬንያ፣ በናይጄሪያ እንዲሁም በሌሎችም የአፍሪካ ሀገራት 900 ሰራተኞችን በመያዝ በአፍሪካ የኤሌክትሪክ ኃይል አቅርቦት አስተዳደር ላይ እየሰራ የሚገኙ ተቋሙ በዘርፉ ለተሰማሩ ሰራተኞችና ለንብረት ደህንነት የኤሌክትሪክ ኃይልን በትክክል የመጠቀምን ዘዴ ለማስተዋወቅ እንደሆነ ተገልጿል። ከቤታችን አምፖል ጀምሮ እስከ ትልልቅ ፋብሪካ ድረስ ያሉትን እንዴት መቆጣጠር እንደምንችል በየለቱ ኤሌክትሪክ ከፍተኛ ወጪ ወጥቶበት የሚመነጭ እንደመሆኑ መጠን እያንዳንዱ ላይ ጋር ደርሶ እንዴት ደግሞ በትክክል ጥቅም ላይ እንደዋለና በዛው ጥቅም መሰረት በየጊዜው የተሻሻለ እንዴት እንደሚሄድ የማከታተያ ዘዴዎችንም ለመፍጠርና ለማወቅ ለኢትዮጵያውያን እጅግ የሚያስፈልግ በመሆኑ በዚህ ዙሪያ በጣም ይረዳል። የኤቶን ወደ ኢትዮጵያ መምጣት በኤሌክትሪክ አጠቃቀም ዙሪያ እየተፈጠሩና ሊፈጠሩ በሚችሉ ችግሮች ላይ አስቀድሞ እንዴት መፍትሄ እንደሚያገኙና የኃይል አቅርቦት ብክነትን ለመቆጣጠር በተጨማሪም በስፋት የሀገራችን ባለሙያዎችም የተሻለ ዕውቀት በመያዝ በጋራ ለመስራት የሚያስችል ነው ተብሏል። ኢትዮጵያውያኖች በዚህ ዘርፍ ተሰማርተው በተለይ በኢቃውን ብቻ ከውጭ አምጥቶ ሳይሆን እዚሁ የሚፈበርኩበት ጥራቱን በተጠበቀ መንገድ ከኮራፕሽን ነጻ በሆነ መንገድ ፋብሪካዎች እንዲኖሩ አጋር ድርጅቶች እንዲኖሩ እነዚህ አጋር ድርጅቶች ደግሞ እሱ በሚከተለው መንገድ ኢትዮጵያ ውስጥ የሱን ፕሮዳክቶች ማኑፋክቸር ለማድረግ እንዲችሉ ለማስተዋወቅ ጀመርን። Ethiopia is a great country. It's the second biggest country by population in Africa. ኢትዮጵያ ከአፍሪካ ሁለተኛዋ የህዝብ ቁጥር ያላት ሀገር ናት። በተጨማሪም ፈጣን የኢኮኖሚ እድገት እያሳየች ያለች ሀገርም ጭምር። በመሆኑም መንግስትም በቀጣዩ ጂቲፒ የኤሌክትሪክ ኃይል አቅርቦት ላይ በሰፊው እየሰራ ስለሆነ እንደኛ እምነት የኃይል አቅርቦት አጠቃቀምና አገልግሎት አስተዳደር ላይ እንሰራለን ብለን በማመን ወደዚህ መጥተናል። Growth transformation plan has a very very strong focus on power. እንደ አውሮፓውያን አቆጣጠር በ2015 20.9 ቢሊዮን ዶላር አትርፍ ያለው የሚለው ኤቶን ደንበኞቹን በሚያረካ አሰራር መንግስታዊና መንግስታዊ ካልሆኑ ተቋማት ጋር ጥንቃቄን መሰረት በማድረግ የማያቋርጥ ስራ በኤሌክትሪክ ኃይል አቅርቦት አስተዳደር እንቅስቃሴዎች ላይ ለመሰማራት ዝግጅት ማድረጉን ሰምተናል።